ደገኛ በሬውን ይለዋል አውግቼው። ደገኛ በሬውን ይለዋል አውግቼው፣ ይላል አውግቼው፣ ይለዋል አውግቼው። አትስረቅ ያልከኝን ሰረቅኩ ረስቼው። ሌባ ነሽ በለው። አትስረቂ ያልከኝ ስረቅ ረስቼው ብላለች። እንግዲህ ጭር ጭር ይላሉ መልስ ጧት መስረቅስ መስረቁን ስረቂ ያንስ አመልሽ ነው በልኝ። መስረቁን ስረቂ መስረቁን ስረቂ ያንን አመልሽ ነው ያንን አመልሽ ነው ያለሽ አመልሽ ነው። የወለድነው ልጅ ከጓደኛዬ ነው በለው። ታካፈልኝ